ስኛትና ቁማፌት ያብልነ ውዳጀም የኬርታ ግሎባል ሳውንድ የኬርታ ዓለም አቀፍ ድምጽ አድማጭና ተመልካቾችኛ በክፍላት በደቡብ ሶዶ ወረዳም ያርዲዎች ዘላማናት ምን ይመስሉ ይብሊ አሰላነክሙም ነበር በክፍል ኪት ያክላለትነኒ ፕሮግራምኛ ይክትል ይመልከው አክላለትነንም ክፍል ኪት ያሊ ፕሮግራምኛ ይክትል ይመልከው አክላለትነንም ሚዲያኛ ላይክ ሼር እና ሰብስክራይብ ቦቀናም ከኛ ጎኩንም ዲያ ሰፋ ረግፈ ብለኝ የጎል በቀባሌ ወጣቶች አንድነት ቡድን ተደራጅ ነው አንድነት ቡድን ለያ ዘንድረ ኒውድራል የጅማርና እንግዲህ ባይጂ የጅማርና በሰሪ የወረዳ ወጣቶች ጽፈት ግረሙ አምለከተና ሞተር አስተዋጥ ወቅና ሙልና ይትሰራ ደሞ የኦክታቪ ችግሮች ነበር ሌላ ጊዜ ነበርም ችግሮች ይጋ ችግር ነበር ዘንድረ ደሞ ይጋ ችግር ምንም አንነበረም ግን የመጣ ቁጣ ነገር መሰለ ያመጣ ችግር በጣም ነው ያመጣ ግሪ ሰው ወይ ይቋ ግን ዛውታይን መሰለ በጣም ከባድ ይ ያልተበላ ቀነበረ ነበር እንትብ ዛ ነገራው በመንግስት የሆነ መሬት ይርጭ ነገር ቢነበር ቀጣይ አሁን ለምሳሌ እኛ እየሰበራ ሰው ታስፈጥር ነገር ነው ያለ ለምሳሌ ሁና መክት መልዩነት ያ ጥበቃ በልዩነት በጣም ነው ወድሙ ግን የሆነ የመዳይት ርጭት ቢነበር እንደገና ደግሞ የሆነ ሊያ አምራይቶች ያሉም ነገር ቢነበር ጠቃሚነት ይነበር ብርግጥ አዋጭን ደግሞ የበጋስ እንደወል ግን አው የተሰነተ ነሳናው ሞተር ቤንዚል ይበላፍከ ነገር ሆነ ምድር ትክራይም ለምሳሌ ቤንዚል ኳም ታወጣም የተሰነውጪዎች ይነበቁ እንጂ በስከ ኡናት ማር ከ10 እስከ 11 ድረስ አገኙ ዛንስ ባለ ደሞ የሆነ ትሰነ ድጋፍ አገኘ ደሞ ለውዜ ፍላጎት ይነኖ እና ቋርጥት እንብል ነው ዘዩኛ ድጋፍ ብቻ ቢያንስ ሞተር አልፎ አልፎ ደሞ ግባት ቢነብር አዋጭን ነው ዘዩ እንጂ እና ቋርጥ ነገር ምናምን ምንም ፍላጎት የለንም ለውዜ እንጂ ፍላጎት ነው እናባት ምስጋና ተሙ ባለ ያድራጅ ክንጎይ ፈቃድ ምናምን ክንጎይ ምስጋና ተምዛባ ድጋፍና ከተተል በትመለከተ ትልቀ ባለ ምስጋና ለመጀመሪያ ቀበሌ አስተዳደር እትሰን ማለክ ድጋፍና ለኛው በቀበሌ ዘባን ተደራጀንም ተውታቱ ጽፈት ይፈካል በቀበሌ አድራጅሙንም ዚህ ምድር ለምሳሌ ቀበሌ ለቀበሌ አድራጅሙንም ቀበሌ ምድር አበነም ይዛዘር ተክራየንም ዚህ ተክራየነነም በቀበሌ ዚህ ችግር ይነብሉ ንብለን ግዚ ያስ ይደም ዚህ ችግር ባለፍኩም የሞተር ድጋፍ ወጣቶች ይከናወኑ ቦታ ቀጠሎ ደግሞ ወጣቶች ይኪላ ወጣቶች ጽፈልኪ በጣም እናመሰግኑ ይውራራ አስተዳደር ፋይናንስ ቢሮ አስተዋው ቅነሙልና በአጠቃላይ ለሁሉም እናመሰግኑ ሁሉም ሰው በዚህ ገንዳ ይመጥ ይወረድ ይሰበራ ሰው በርተማ ይዞ ደም ሁሉም እንብል እንግዲህ ሁሉም አስተዋጽኦ እናለን እንብለኛ ከቀበሌ እስከ ወረዳ ድረስ ስመዴ ዋላለን ገላነን በዳር ምናምን ወዛላ ያረፈን ደስ ይብሉ መንግስትም በቻለና ቅም እየረዳናል ሞተር እናሰጭ በሞተር ተሸራ ወረደና አሁዛ አሰጨና ማሰላና ባውዱም ማለለ አከተማ አቋላለና ዲ ማርሻ በካ ይብሉኙ የጎልቤ ቀበሌ የወጣቶች ማህበሮችታ በዚህ ማህበሮችታ የማህበሪ ሳፊ ነው ስለዚህ እዚህ ማህበር በመሰረተ ወደ 4 አመት አካባቢ ወደ 2012 የመሰረተ ስለዚህ በወረዳ ደረጃ ላይ የደጋ ሞተር ፋንድ ዋጀነ ጊዜ ጂመርናል
የጠነም በውዘየነ ቦማለ ጊዜ ፎለ ደግሞ መንግስትም ወረዳን ድጋፍ የቀናል ነው የሞተር ፓምፕም ኩና አበነም ስለዚህ እስካሁን ድረስ የውዘየነ የቲማቲም ሽንኩርት እዚ ነገር የውዘየነ እስካሁን ድረስ ወለ ታጣቋረጠን ተስፋራታርተን እጭት መጣሙ ቦየው ዘላየ ገበያው ወርድ ቦነስ ነው ፎቃይ ነው እጭት ተስፋራታርጥም ቆም የመጣን ቆም ብታውዲ ደስ ይበል ያው ተስፋ በርግጥ ቁና ወዘላውሽ ታይገው ጊዜ የገበያ ውድቀት ያጋጠሙ በርግጥ በሆነ ሰዓት ይነሳውን ስለዚህ ተስፋ በወቀና ብቻ እስካሁን ድረስ የቄጣል ነው ሄደት ነው ያለ በርግጥ በሆነ አጋጣሚ አትክልት የገበያ ውድቀት ያጋጠመም ማይበል ጊዜ በጣም የተሰነ ማይም ወረበሽ ቢያሰላም ያው ሌላ ቀን አይኖና ተስፋ ባለወረት የቄጣል ነው ሄደት ነው ያለ ለዚህ በዛ ልክ እንቅስቃሴኛ ታናቆብና ነገና አገኙ በሆነ ሰዓት ይገኙ በሆነ ሰዓት ያተከንት ባህሪ ነው የሆነ ያለ የገበያ ውድቀት አሁን አለም በዚህ አመት መጀመሪያ ከፈያ ገበያ ነበር አሁን ግን የገበያ ወውረድ እየታየን ያለ ስለዚህ የገበያ ወውረድ ምንም አይለ ማይብልኛ ግን ያው በሌላ አጋጣሚና አገኙ በወበል ወዘላኛ ታናቆም እንቅይጥልቦ አግባብን ተፍትየንም ያለ ባይ እቺ በቀረስከም ግዜ በድራጀህም ግዜ ቀረሰም ምን ጥቅም አገኘህ ወዘላ መጣደህ ከድራጀህ ሌላ ምናልባት ለሌላ ሚወዘራ ማናት ኮንኩምምና እቺ ምን ጥቅም አገኘህም በድራጀህም ግዜ ቀረሰም አውድረስ ባል ያ በማህበር ደረጃ በመጀመሪያ በዋናነት ወጣቲ ተሌላ ታለባሌ ቦታ ላይ ወልየን በወዘላ ይጠመድኩምና ለወዘላ ቦታ የብኩም ለዚህ ወዘላ ይነብ ይወበል ጥሩ ማያትዩና ተሌላ ነገር ተወዘላ የኔ ያመጣው መጀመሪያ ወገኝ ወቅብት ሌላ ነገር ቢሆንም በመጀመሪያ ተዚየን ወዘላ በራሳን ክብር ወሁናል እዚህ አመነበው ምን እየተንቀሳቀስ ነው ያለነ የቂጥልን ደሞ ሌላ ጥቅማ ጥቅም ቢብሊ ሁኔታ ይገኙ በተጠናከሩ በውዘዩ ይገኙውትን በተሰነልክ ስለዚህ መስኖ የገበያው ድቅ በሌላው አዋጭን ያዋጣው ስለዚህ ይገኙ ምናልባት ከፍታይ ቢሆ አደራጅ ቢሆ እያየነና ማለት ለደህም ቢሮ ምን አይነት ክትትል እንድናልከም ባለሙያዎች ይገው ይደግፉ ወይ ተብድ ተክለያይም ነገሮች አንጻር ምንም በመንግስት ዘባይ መጣልከም ድጋፍ ያው በከነም በያሺ ባስፈላጊን በነበለልክ ጥያቀም ጊዜ እኛ በእኛ ለምሳሌ በድር እኛ አልሸነ በራስኛ አጋጨነ መንቀሳቀስቦ ማየን እንጂ እንደከነን ግን አቀመኛ ለዋጎልብትም ሻሌ ባለ ነገር ለውዘይ በዚህ አይነት ማይበልም የመከረ አገልግሎት የብኖ ባለሙያ በዋግዝ የራስ ከነም የሆነ ማለክ ድጋፍ የቂና ሙሉ ነው ባለሙያ ተመስኖ የነም በወላክ እስከየ ማይቦል ስለዚህ ራድል ፈጠራ በወገንኛ በሆን ማለክ ድጋፍ የቂና ሙሉ ነው እንደ ቢሮ አሁን ያለው ቦይ ንባሮትና ቲፍት የነስ ይወዘላደን ዋለት ምን ይሰብክ እንደማሃባት ያው ዞሮ ዞሮ ለማቲ ለዋጠን ክርምሻል በባለ ዝርያና ዘበናዊ በሆነ ከተተለ በወቀና በተለያየ መዳኒት ማይወበል የተለያየ በሽታዎች ምናምን ይነብረሙ ቦታና አትከልት ስለዚህ ዚዚም ጭምር ባለሙያ ይገዘነው በወቀና ሻሌ ባለ ሁኔታ ነው ዘዩ ባልነ ምን ይሰናሁም ታይፍትየን በመንግስት ዘባቢያ ግዘና ድጋፍ ይቀናልና አብል ነገር ምናልባት ጎን ለጎን በቁና ወዘላ ብቻ ተዚ ተወሰማራ ታሌላ የነም ለምሳሌ መስኖ የገበያ ወውረድ ወውጣ ስለሚነብር በሌላ አጋጣሚ በገኛ ክፍተት ሌላ ዘበናዊ ተወንም ወዘላዎች የወዘላ ሽግግር ቢነብረንና አቀመኛ ቢጉለብትም በሌላ መልካን በብድርም ይሆን በተለያየ ነገር አቀም ባወጎልብትም ታሌላ ወዘላ የነም
በነሸጋገር ቲጮኞ ዘላየን ተዘበናዊነት ይቀየር የብሊ ነገር ሐሳብን ያለ በመስራቅ ጉራጌ ዞን የደቡብ ሶዶ ወረዳ ኢንተርፕራይዝ እና የወዘላማናት ፈጠራ ጥፈት ጊ አውለኛም አቶ ባሳዝነው ይፋም በወረዲ በኪትኩም 16 በጀት አመት በከተማ ተ6 በቅላለና በገጠር ታትኩም 5 በቅላለ አርዲዎች በቋሚና በማለስኩይ የወዘላማናት ሎፍትሪ ቀዱም በጠረረኝዋን ይዘዩት ይዙም ባልሙ ባለፍሚ 9 ወራቶችም በወረዲ በቋሚና በማለስጉይ የወዘላማናት ተቁናኩም ኪት በቅላለ አርዲዎች ዋጥፋኞች አለው የወድሚያውለኝ ተዚፍትም ለማማሮቺ በርጉት የቢተኑ ይብር በዋዘብር ድባሎች በመንግስትና መንግስታዊ ባልኮንም የጦማ ድርጅቶች ይቅነን ለሚያግጀ ጠረረኛ ኢኮኖሚ ቂጥልኩም ይውዘዩት ቢብልም ገለጥሙ ስምዲ አቶ ባሳዝነው ይፋ ይብልኙ በማከላ ኢትዮጵያ ክልል በመስራቅ ጉራጌ ዞን በደቡብ ሶዶ ወረዳ የወዘላ ማናት እና ወፍጥር ጽፈትጌ ዋና ኃላፊ ነው ኦሬዲ ያሊ የኢንተርፕራይዝ የሚያደርጋ ወዘላ አውዲ እሺ በወረዳኛ በ2016 ዓመተ ምህረት በከተማ 625 አርዲዎችን ሊየም ወዘላ ማናት ነበሙን ባልነም ይቀደም በዚህ ውስጥ 48% አጂሃን ይሆኒ ወዘላ ማናት አገኘም ወበልን ያገኘሙ ቦይም ወዘላ መስክ አገልግሎት ዋብ እንደገና ደግሞ በአምራች ኢንዱስትሪ ውስጥ በወሳተፍ እንደገና በከተማ ግብርና በአንድ ቀን ጫጩት በኋላቅ እና እንደዚሁም በጋመስኖ በአምርት በተለይ በከተማ ይውሽጣ ያለም በማሰፊያ ክልል ይውሽጣ ያለም ይውሽጣ ዘይ አይነት ወዘላዎች ወዘይ ወዘላ ያሰማራነን ያለነ ወረዲ የወዘላማናት አገኝሙም የጥፋኝም አርዲዎች የተስማረሙበም የወዘላጠኞች ግፍት በእንጨና ብረታ ብረት የጌና የቢሮ ግብሮቹ ሸክት በነቧንብ በእንሰሳት ርባታ በመስኖ ልማትና በከተማ ግብርና ጠኞች በአብዳድራነት ይጠቀስም ይኮንም ጎይ ለማማሮቺ ያሸነ መግጀና ወክታተል በወቀና የኢኮኖሚ ወይንም የዲነት ጌጡፋኛ ያገኝምኩም ቢያትፊሳፉን ነው ንውዘዩ ይዘነም ቢብል አቶ ባሳዝነው ቢፈጅሙ ቦያውራርከንም ገለጥሙ ተአመቲ ቅድኛ አንጻር ያው የ 50% ወምጣ ነበርብነ ባታትቃይ ምካቴ እነሳ 100% ዋሳካ አልቻልነ በተለይ ተዚፍት የስራጨ ብድር ዋጋ የታደጉ ዋጋ ባለው ዘበረው ምክንያት በጀም ተጠቃሚነት የሌለው ምን ያለ ቀጣይ ግን ባልም አማራጮችኛ የኛ ይነሙን እንብንብለም ምካዮች ማናቶች ባዮች ይስማረምኩም ዘማችኛ ይስማረምኩም ወዘላየው ዘየናይነ ነው በገጠር ካሆም 1587 አርዲዎችን ሊይምጎ ወዘላ በቋሚም በጊዜያዊም ወዘላን ፈጥረ ለሙን ባልነም ይቀደምትና በቃ በአጠቃላይ በጊዜያዊና በቋሚ ለወደ 984 ይሆንም ወጣቶች የወዘላ አድል ያገኘሙ በአግባብ ነው ያለ አሁን በሶስተኝ ሩብ አመት ተወዘላ ይገበም በድብርቡና በወትክል ያሊ በአካባቢ የተፈጠሩኛ ያለም ጸጋዎች በወጣቀም በነዋንብና በርባታ ፍይላለ በአርባ ጣይፍ ከብቶች በአርባ ይስማረሙን ባልን ባዲስ ናጺ ድቀሙ የን በቅርቢና ጺ ድቀሙ የይዘነነም ይነሙን በጥቅለው በዚህ አመት በገጠር በጊዜያዊም በቋሚም ወዘላ ማናት ለዋብ በይዘነኒ እቅደኛ መሰረት ናሳካው ይብል ተስፋይ ነው በገጠር በከተማም በተመሳሳይ ባልሙን ነዘርፎች አሁዚ ንገኝ ወይ ቀበሌ ጎልቤ ቀበሌ የሳራ ፕሊዮድ ይኖ ፋብሪካ ይኖ በዚህ ፋብሪካ አጭ በዚህ አመት 150 ላለ አርዲዎች ወዘላድል የፈጠረው አግባብን ያለ ማለቀው ዞም ያለመም ደንገኞች በመጠሙን በአካባቢ ባለምም ማለቅ ለአርዲዎች ወዘላድል ይፈጥርሙል ነው ማናት ይፈጥርሙል ነው ይብል ተስፋን ያለነና በተለይ በገጠር ያስማራነን ማሁ ተወዘላ ያገባነን ባዮች ዩዘይሙ ቦይ ወዘላ መስክ ይፍትጎይም ተዘዋወር ከመያጀነሁም በብዛት
የግብርና ወዘላዎች ነው። በበጋ መስሩ ስሪ በኋላማ በቆሎ በኋላማ አሁን በጎጌት ኪት ወደ ኪት ነጥብ 5 ሄክታር ይሆን በቆሎ አሁን ቦስላላለን ያለ በተመሳሳይ እዚህም አሁን የነሳ ያለ አንድ ቁና ሄክታር አካባቢ ይሆኑ በኬላ ዙሪያም ዞን በተመሳሳይ በበጋ መስኖ ስንዴሉ በዳሙ 1 በዳሙ ኪት በዳሙ 3 ዞም የበጋ መስኖ ስሪ ያለማን ያለነቦ ያለመቦ አግባብን ያለው ወጣቶች ዘንድረ ተመህረም የጮኝ ወዘላ የውዘየነን ያለነ የበለጠ ለዚህ ደሞ ወጣቶች ደሞ ወዘላ ለወፍጥር ባልነንጎይ ወደ ቁና ነጥብ 6 ሚሊዮን ብር አካባቢ እስካው አስራጨንም አሁን በቅርብ ማቴ የስራ ድል ይቱጋገተ ቦይጌ ንጠራማማ በዛ በመክር ጌይ በኳማ ንጠራማና ጽድቅ ወደ ቁና ነጥብ ኪት ሚሊዮን አካባቢ ዋጋ ይሸም ወጣቶች ነው ዚና አስራጭጎ በጥቅለው ወደ ኪት ነጥብ 8 አካባቢ በዚህ አመት እስከ መጨረሻ ድረስ ባሊ ለወዘላ ማናት ለወፍጥር ብድርና መቻች ዋግባብን ያለ በከተማም ተግሊበሮ ፎፕ ጊዜ በዘውት ገገዝ 3 ሼድ የወዘላ ዘይቦ ሼዶች በተለይ በዚህ በጊዜ ንግድ ላይ ስማረም ማረክላይ ስማረም በብረት ስራ መልኩ ድራጅን ቆቂናንም ከ100 እስከ 150 ይጥገማን ሽታተ ይዘይማቦ ወዘላ ድል ያገኝማቦ አማራጭን እየሸና ያለነ እዚህ ደግሞ በገጠር ታለ ያርሶ አደረኛት ወደ 160 ኪት ሄክታር ይሆን ምድር በቋሚ ሊደራጅ ማካላቶች እናስተላልፉ ባልንም ይቀርለም እስካሁን ድረስ ወደ 88 ሄክታር ይሆኒ ተተላለፈ በባዮች እጅን ያለ በአርዶች እጅን ያለ ወዘላየው ዘይሙ ቦን ያለና እዚህ እናጠናክርም ንቂት ጥልቃይ በሆነ ይቀነኒ በሙለ እስከ መጨረሻ ድረስ አውተ እዚህ ፎለ በልግ ይገባው ምቃይ መህርም ይገባው በዚህም ጊዜ ደግሞ በሰብል ዘርፍ ይደራጅም በክል ይደራጅም ባዮች ደግሞ ተዘላይና ግባው አግባብ ነው ያለና በጥቅለው የኛ ጌው ዘላዚ ይመስሉ ውዳጀናም የተከበድክም አድማጮችኛ በመስራቅ ጉራጌ ዞን ደቡብ ሶዶ ወረዳ ተገኘነም በማመር ተድራጅም በወዘላላ ላይ ያለም አርዲዎች ንባሮት ምን ይመስሉ ይብሊ ያጠመማ ሙይ መስል ነበር ፕሮግራሚ አክላለትኩም ያሰላውክም አዱኛ ተዛዙ ደሙም ንፈጅ ድረስ ተኛጎይ ስለነበርክም ገለቴ ስላህም ስኛት ያብለና